በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ረዳታችን አጽናኛችን አሻጋሪያችን መጋቢያችን የመንገዳችን ብርሃን የህይወታችን ጣም በነፍስ በስጋ ተንከባካቢያችን አንተ እግዚአብሔር ስለሆንክ እናመሰግናለን። ብዙ ዘመን ረድኤትን ለማግኘት ከኛ ይልቅ ከፍ ወዳሉት ተራሮች ወደ ባለ ተጎች ወደ ባለ ስልጣናት ወደ ዝነኞች ዓለምና ጊዜ ወዳ ወደሳቸው ወገኖች አይኖቻችንን አንስተን ነበር። አንዱም ማረዳንም ረድኤት ሰማይና ምድርን በሰራው ባንተ በእግዚአብሔር ስለሆነ እናመሰግናለን። አንተ ጌታችን ሆይ መውጣት መግባታችንን ሁሉ ስለጠበቅ ለማዳን ስለሰማህን ለመታዘብ ስላልሰማህን ለመርዳት ስላየህን አልፎ ለመሄድ ግን ስላላየህን ተመስገን። ቅዱስ አባት ሆይ በመጽናናት ስለጎበኘህን በሚያጸናው ቃል ደግፈ ስላቆምከን የማይገባንን ይህንን ቀን ይገባችኋል ብለህ ስላደለከን የማናየውን መሰናክልና ጋሬጣ እያየህልን የማንሰማውን ዱለታ ሁሉ እየሰማህልን የዛሬ ሰው ስላልከን አይናችንም ጆሮአችንም ስለሆንክ ምስጋና ለታላቅነት እናቀርብልሃለን። በዘመናችን ሁሉ ያለ ምክንያት ያለ ተጠሪ አንተ ብቻ ስለረዳህን ስላገስከን ስለደገፍከን በዚህ ሞት ባጠላበት ዘመን ላይ በህይወት ለመኖር ስላበቃህን እጆቻችንን ይዘ እንደሚጠፉ ህፃናት ስለመራህን ክብርም ምስጋናም ላንተ እናቀርብልሃለን። አቤቱ ሆይ በዘመናት ሁሉ ባጠገባችን ስላስነሳቸው ምክንያቶች ሰዎችም ሁሉ ምስጋና እናቀርብልሃለን። ስለ ቸርነት ደግሞ ባሪያዎችን በትግስት እንድትባርከን በሁሉ መጽናናትም እንድታድለን የቀረንን ዘመን ካንተ ጋር እንድንፈጽመው ስራዬን ፈጽሜ በምድር አከበርኩ እንድንልህ ጸጋህን አብዛልን። አንተ ጌታ ሆይ ሳይሳን ሳይቸግር ሁሉን ታደርጋለህ ለሁሉ ትሰጣለህ ሁሉን በበረከት ደስ ታሰኘዋለህ። የተከዘውን ያዘነውን ሁሉ በይቅርታ ድምጽ ታረጋጋዋለህ። የጥያቄ ሁሉ መልስ የጸሎት ሁሉ ፍይታ ካንተ ዘንድ አለ። የሥጋ ለባሽን ሁሉ ልመና የምትሰማ ሰውና እንስሳው ተስፋ አድርጎ የማያፍርብ እግዚአብሔር ምስጋና ላንተ ይሁን። ብዙ ያደከምንህን ልጆችህን ዛሬም ደግሞ በቀኝ ብለህ ያሸኘህን ምሕረትህን ያገነንክልን ሰውን የምትወድ አምላካችን ሆይ ስምህ ብሩክ ቅዱስ ይሁን። በብዙ ስላገዝከን በብዙም ስለረዳህን ከፊታችን እየቀደምክ ከኋላችንም እየተከተልክ በግራና በቀኛችን እየጋረድክ የዛሬ ሰው ስላልከን ልባዊ ምስጋናችንን እናቀርብልሃለን። ሰምተ የምትረዳ አይተ የምታነሳ አንተ ብቻ ነህ። እኛ ሰምተን እንታዘባለን አይተን እንዳላየን እናልፋለን። አንተ ግን ለወደቀው ላዘነው የልብ ስብራት ለገጠመው መድኃኒት ሆነ። ሰውን የምትወድ ጌታ ሆይ ወደ አንተ በድካም የመጡትን በብርታት በጨለምተኛነት የመጡትን በፍካት የምትመልስ ስለሆንክ እናመሰግናለን። ቅዱስ አባት ሆይ አጽናፈ ዓለማትን በሚቆጣጠሩ ዓይኖች ከዳርቻ እስከ ዳርቻ ከአድማስ እስከ አድማስ እያየ እያማተርክ በዓይን ጥቅሻ ለምን የምትፈጥር በዓይን ጥቅሻ ለምንም የምታሳልፍ ሁሉ በእጅ የሆነ ከእይታ የተሰወረ አንድም ነገር የሌለ ጉልላት የማይጋርድ ጣራ የማይሸፍን ዋሻ የማይከልል እግዚአብሔር በእውነት እናመሰግናለን። በፊታችን የተሰወሩ ነገሮች ሁሉ በአንተ ፊት የተገለጡ ናቸው። አንተ ራስህን የምታውቅ አንተ እኛን የምታውቅ ነህና ስለዚህ እናመሰግናለን። በፊትህም ትቢያና አፈር አመድም ስንሆን በቸርነት በይቅርታ ብዛት ይቅር ስላልከን ስለተቀበልከን ወደ ቤታችን ደግሞ በክብር በማዳ